አንቲገን ነው። ሌላ ደግሞ ባንቺ ጉዞ ውስጥ የሚገርመኝ ደግሞ ቦታ አንቲገን ነው። በጣም አንደኛ ስብስቡ በጣም የሚደንቅ ነው። በጣም በኢትዮጵያ ቲያትር ውስጥም በጣም ትልቅ ቦታ ያለው ነገር ነው። የግሪክ ቲያትር ሆኖ ከዛ ተተርጉሞ ከዛ ደግሞ ትወናው ልክ የኢትዮጵያ የቲያትርና የስነ ጽሁፍ ኤክስፒሪየንስ እስኪመስል ድረስ ነው። እንዴት ነው የተሳተፍሽው? እሱንስ በጣም አሪፍ ፕሮዳክሽን ነው። ፕሮዳክሽን ነው፣ እንዲቀላል ፕሮዳክሽን አይደለም። በዘመን የበሰለ ነገር ነው። ዩ ኖ በጣም ሬርሊ ነው እንደዚህ ዘመን የተሻገረ ነገር ኢንትረስት የሚያደርገውም ሰው ማግኘት መሰራቱ ምናምን በጣም በህይወትህ በቃ ሃይላይትስ ናቸው እነኚህ ሞመንት። እና አንቲገን ሲሰራ እኔ ከእንግሊዝ ሀገር መጥቼ ካስት አድርገውኝ ነው። ጠፍተሽ ትመለሽ? ጠፍቼ መጣ። በጣም ደስ አለኝ። በቃ ወዛ አለ አይደለ? በጣም አሪፍ ግሬት ካሚንግ ባክ ነበር ለእኔ። በጣም በጣም ለመድረክ በጣም ሂውጅ። እና እንዳልኩህ ነው ሳየው አንድ ስክሪፕት ስታየው የሆነ ነፍስህን ስጋህን የሚቆጣጠር ነገር አለው። ብቻ ነው ያሩ ነው ተማሪው ሆነን ያው በእንግሊዝኛ ድርሰቱ እናገኘዋለን። አንቲገንን ሳህሉን የተረጎመው ከዛ እናንተ ጋር ይሄ የሶፎክሊስ አይደለም። የሶፎክሊስን ወስዶ በሰከንድ ወርልድ ዎር ጊዜ ጀርመን ውስጥ የናዚን ኩዌስችን ለማድረግ አስተካክለው እንደገና ሪራይት አድርገውት፣ ግን ያው አብዛኛው ነገሩ ሶፎክሊስ ሆኖ ማለት ነው እንደገና ሰርተውታል። እሱን ነው የተተረጎመ ኦሬዲ ሞደርናይዝ ተደርጎ ከዛ መጥቶ ሳምሃው ሞደርን ሆኗል። እንትን ብለው ቀይረው ሰርተውታል። ግን በጣም ሂውጅ ፕሮዳክሽን ነበር ያኔ፣ ያናወጠ በቃ እንትን ነበር። እና ከእሱን ነው ላንቺም እንዳልሽው በጣም ትልቅ ካምባክ ነበረ። በጣም ከውጭ ኑሮች ስትመለሽ የሰራሽ ነበር። አጠቃላይ የስራ ሂደቱ እንዴት ነበር? የአንቺ ኤክስፒሪየንስ ራሱ የስራ ሂደቱ ትንሽ ኮምፕሊኬትድ ትንሽ እንትን ነበር። ምን ሁልጊዜ እንግዲህ ቲያትር ቤት አልመቻቸውም። እውነቱ ይሄ ነው። የሆነ ኢትስ ኦኬ በቃ ከዚህ በላይ ባይሆንም ኳሊቲው ኢትስ ኦኬ የሚባል የማይገባኝ የሆነ ሌቭል አለ። ብቻ ያንን መቀበል አልቀበልም፣ በቃ ይቅርብኝ ብዬ አንድ የሆነ ቦታ ላይ በፕሮዳክሽኑ ተጣላን ከዳይሬክተሩ ጋር ማለት ዲቴይሉ መናገር ጥሩ ይሆን ይሆን አይሆን አላውቅም። ማረ በእኛ ሀገር በጣም ሲሪየስ ነው። በእናትህ እንተዋለ ካልተመቸን ምን መሰለ፣ በጣም ከባድ ነው። እኔ አንድ ጊዜ ይህን ኢንሲደንት ልንገርህ። አይ ቲንክ ስራ ላይ ነበርኩ መሰለኝ። በዛ ወቅት ተስፋዬ ገሰሰ አንድ ሲምፖዚየም ነገር ብቻ የሆነ ውይይት ነገር ከፈቱ። አገር ፍቅር በጣም አሳሳቢ ነበር በወቅቱ። አርእስቱ ምንድን ነው? እነኚህ ትርጉም ውርስ ትርጉም የምንላቸው ነገሮች ምን ያህል ለዋናው ደራሲ ተአማኒ መሆን አለብን? ስንተረጉማቸው እንዴ የሌለ መሆን ጀመረ። ያመጡና ትላልቅ ድርሰት ገባኝ፣ ዝም ብሎ የሆነ ትራሽ ነው ያደርጉታል፣ ይወርዳል ምናምን ነገር እና በጣም ኮንትሮቨርሲ ሆነ፣ በእኛ መሀል ጭቅጭቅ ሆነ። እና እኔ በጣም ደስ አለኝ እንዲህ አይነት ኢንቴሌክቹዋል ዲስከሽንስ አለመኖራቸው ነው። አንድም የቲያትርን እንትን እየጎተተ እየጣለው የሄደው እና ቲያትር ቤት ቲያትርን የመውደዴን ያህል በቲያትር ቤቶች እኔ በጣም ቆስዬ የወጣው ሰው ነኝ። በጣም ነው የሚያመኝ፣ ብዙ ኤክስፒሪየንስ የሚያመኝ ነው። አንዱን ህመመኝ ነው አሁንም ነገር። እሺ ገባኛ። አሁን እነ አቶ ተስፋዬ ገሰሰ እነ ጋሽ ሃይማኖት አለሙ ትላልቅ ጃይንቶች ናቸው። ይህን እንትን ያደረጉት ይሄ አገር ፍቅር ነበር የተደረገው እና በአለሙያ ነው በሞላ የተሰበሰበው። እንዴ የቤትህን እኮ ጣጣ ጓዳህ ማውራት ኖር አይደለም፣ የውጭ ሰው የለም፣ እኛ ሆነን የቲያትር ሰው ነው ያለ። ኤግዛክትሊ ተነሳሁኝና በጣም የሚያመኝ ነጥብ ስለሆነ ምሳሌ እየሰጠሁ ቲያትሮችን
አወራው አንዱ ምሳሌ የሰጠሁት ቲያትር እዛው ቤት እየተሰራ ነበር በዛ ወቅት ማለት ነው ትርጉም ነው የጠለቀች ጀንበር ነው እና ማለት ነው አው በጣም ሂዩጅ የኢፕሰን ትርጉም ነው ኢፕሰን ያንን ሲጽፍ ፌሚኒስት ዘ ፈርስት ፌሚኒስት የተባለበት ድርሰቱ ነው መጀመሪያ ጊዜ ሴትን ካራክተር እንደ ሴት ያየ እንደ ሰው ሴትን እንደ አሻንጉሊት እንደ ምናምን ነገር እንደ ተደራቢ ምናምን ቅጥያ ምናምን ነገር ሳይሆን ሴትን እንደ ሴትነቷ ያየ ቲያትር ነው እና ያንን ቲያትር ወስደው ፋርስ አረጉት በቃ ይሆነ ያቺን ስትሮንግ ሴትዮ ወስደው በቲያትሩ መጨረሻ ላይ ራሷን ተሰቅላለች በቃ ሺ ሶ ዊክ ምናምን ምን ይምትል ይሄ ክሊሼ ዋላ አይደል አይ ኖ እዛውስ ጨመሩት እና ነኝ ተነስቺ ተቀወምኩ እና እንት ወርክሾፕ ላይ እዛው ወርክሾፕ ላይ ቆም እንዴት ነው ልጆች ስም ይማሩት ከስር የሚመጡት? ኦዲየንሱንስ ማሳደግ የለብንም ወይ? እሺ በክሊሼ ዝም ብሎ አለ አይደል? አም ስቱፒድ ሆነ ፋርሲካል በሆነ ሌቭል በዛ ሌቭል እስከመቼ? አያድግም ወይ ማደግ የለበትም ወይ? ሁሉ የተማረ ልጅ መምጣቱ? ዋን ስቴፕ ፎርዋርድ ካልወሰደው ምንድነው ጥቅሙ? ቲያትር ቤቶች ሁልጊዜ ገበያቸውን ብቻ መስፈርት ለምን ያደርጋሉ? ዋይ ኖት የቲያትሩ ኳሊቲ እንደ ስነ ጥበብ ከፍ ለማድረግ ለምን አላማ አይደረግም? እኛስ ተዋንያን የምንባለው ሁላ ሪስፖንሲቢሊቲ የለብንም ወይ? መቼ ነው ሪሊ ለስነ ጥበብ ታማኝ ምን ሆነው? መድረክ ላይ ተጨበጨበልን አልተጨበጨበልን ሳይሆን ከፍ አርገን ሰድበን ተሰድበንስ ወርውሮብንስ ቢሄድ ጋር ገው የቲያትርን ሌቭል ማለት ነው። በቃ ያ ነው አምቢሽን የነበረውን እነኚህ ነገሮች ላይ ዲስከስ አደረግንና ምሳሌ አድርጌ ይሄንን ቲያትር ተቀስኩት። ሪሊ ኢፕሰን ይሄን ጽፏል ወይ? የሆነ ኢያጎ አይነት ሁሉ ካራክተር አስገብተውበታል ሴትዮዋን የሆነ የሚያቆስ ብቻ ኦቴሎ የሆነ አንዴ ያ ፎርማት ተወዷል። አዎ በየው ና በቃ ከዛ አይ ሪሜምበር ዳይሬክተሩ ተነስቶ ዩ ኖ ዋት ሴ እኔን ልታጠፊ ሁሌ እንደምትጥሪ ያቃሉ ሲልኝ ደንግጪ ኤክስኪውዝ ሚ በቃ በቃ ተነሱብኝ ነው ሙሉ ልክ የሆነ በቃ እንዲህ አይነት ብልጭታ ካዩ በዱላ ቀጥቅጠው ነው የሚገሉት ስለዚህ ለራሴ ወሰንኩ እኔ አልሞትም ወጣለሁ በቃ ጥዬ ወጥቼ አዘ ፍሪላንሰር የራሴ ደስ ያለኝን ደስ ካለኝ ሰው ጋር ደስ ከሚለኝ ዳይሬክተር ጋር እሰራለሁ። ደሞ ዛሬንም ይቀርብ ይቅርብኝ በቃ ሸሸታልሽ ከቲያትር ታውቁ ወጣሁ በቃ እኔ ከቲያትር ቤት ጥዬ ወጣሁ። ከዛ ፍሪላንሰር ሆንኩ። ይቺ ነጻነቴን ገዛውበት ዩሲ። ስለዚህ አንቲገን ላይ የሌለ ነገር ኮራሱና ሶጣው ኮራሱ የሚታርከው ነገር ኮራስ ራሱ በግሪክ ድራማ ላይ እኔ የሚልህ አይ ነው ኢዝ አ ሂዩጅ ፊገር እንዴት ነው እሱን አውጥተ ሜጀር ፓርት ኦፍ ሶፎክሊስ እንዴት ነው ታስበው ሲጀመር ማሰብ ማይቻልም እሱን አወጣውና መጀመሪያ ላይ ራሱ አጀማመሩ ሶ ዲፍረንት ይሄ እኮ ነው የሚስብ እንጂ ሁልጊዜ ተረት ተረት እና ደግሞ ይሄ ሮንግ የሆነ አንደርስታንዲንግ አለ ኦዲየንሱ ይከብደዋል አይከተለውም ይባል ኦዲየንሱ ከኛ የተሻለ የተማረ ህዝብ መሆኑ ማሰብ ይሳነናል ሳምታይምስ ስንት እኮ የሚያነበበ ስንት ቦታ የደረሰ ሁሉ ሰው አለ እኮ ስንት 10 አይደለም 50 100 ጊዜ በእውቀት የሚያጥፈን ሰው ነው ኦዲየንስ ምን ነው እኮ ዛም ሌቭል አለ ዝቃጩም ብቻለም ታያለ ካንተ በታች የሆነውም ብቻለም ታያለ ከዛም በላይ የሆነ ኦዲየንስ አለ ስለሚያመው ነው ቲያትር ማያዩ ስለማይመጥ ነው ነው ቲያትር ማያዩ ማያዩ በዛ ሌቭል ለምንድን ነው መሄድ ማይቻለው ነው በቃ ያንን ገና ሲመጣ እቺ ከጥቂት ደቂቃ በኋላ የምትሞተው አንቲገናት ብሎ ነው የሚጀምረው። እንደምትሞት እየነገረ መሞቷ የሚያሳብድ ቲያትር ነው ይሄ። እነኚህ ቴክኒኮች ናቸው እኮ የሚያሳብድ። ሁሌ ተረተረትማ እንዴት ይሰራል? ሁሌ አይተሰራም ያማል። እነኚህ ትዊስቶች፣ እነኚህ ቻሌንጆች፣ እነኚህ ቴክኒኮች ናቸው እኮ ልብህን በቃ አስረው የሚይዙ። ሰውንም የሚያሳድገው አክቹሊ ይሄ ነው። እና እንዴት ገና ሲጀምር ከተናገረ እንትኑ ይሞታል ሰስፔንሱን ይገለዋል
የሚል ኖ ቻሌንጁ እኮ እሱ ነው። የቲያትሩ ትልቅነት እኮ ይሄ ነው። ቲያትሩ ዲቴሉን እንድታየው ነው እንጂ ታሪኩን እንድታየው አይፈልግም። ስለዚህ ተረቱን መጀመሪያ ይነግራሃል እኮ ኮረሱ ወጥቶ ሆን ብሎ ያዳክመዋል። በቃ ራሱ ያንን ሊያዳክም ነው የሚፈልገው። አንተ መያዝ ያለብህ በአርጊመንቱ ነው። አንተ መያዝ ያለብህ በህይወቱ ጥንቅጥ ነው። አንተ መያዝ ያለብህ በኢኖሰንስና በድርጅት በምንለው ሲስተም በምትለው ሂዩማኒቲና ሲስተም ነው እኮ የሚጋጨው ያለው አንቲገን ላይ። እዛ ላይ ነው እንድታይ የሚፈልገው። ተረቱን እንድትረሳው ይፈልግሃል። ዳትስ ዋይ መጀመሪያ የሚነግርህ ኮረሱ ያንን ተቆረጠውና መጀመሪያ ላይ የሚተርከውን ነገር በአክቲንግ አመጣው። ዳያሎግ ጽፎ ምን ብሎ ምን ብሎ አመጣው። አኮረፍኩ፣ አይሆንም አልኩኝ። ከዛ እንደገና የሆነ ፓርት ላይ እህታማቾቹ ትዝ ይል ከሆነ አንቲገንና እህቷ ባሏ በሁለቱ መሃል ነው የሚዋልለው ማለት የሁለቱን ሴቶች ማንነት ይወክላሉ። ሁለቱ ሴቶች ያቺኛዋ በጣም የምትለባብስ የምታምር የምትሽቀርቀር የንጉስ ልጅ ናት። የንጉስ ልጅ ናት። መሽቀርቀሪያው ሞልቷታል። ዲኖ ትዛ ተሽቀርቀራ ነው የምትወጣው። ውስጧ ግን ባዶ ነው። አንቲ ግን ታች ኦፍ ቶምቦይ የምትለው አይነት ነገር አላት። ያ ኢንትረስቱ አይደለም። እሷ ሰውነቷ ሰው የመሆን ቫልዩዋ ነው ትልቅነቱ፣ እሱ ላይ ናት። አትቀባባም፣ አትለባብስም። ዝም ብላ ነው የምትለብሰው። ዝም ብላ ናት። በቃ እዛ ላይ የለችበትም። እንደ ማይንድ ኤንድ ቦዲን ይወክላሉ። አንቲ ግን ኢዝ ዘ ማይንድ እችኛዋ ኢዝ ዘ ቦዲ። እሱ ሁለቱ መሀል ነው። እንደ ወንድ ቅርጿ ያምረዋል፣ አለባበሷ ያምረዋል። ወደዛች አትራክትድ ይሆናል። እንደ ስጋ ነፍሱ ደግሞ እንደ ነፍሱ ሲመጣ አንቲገናት፣ ፍቅሩ አንቲገናት። እዛ መሀል እንትን ይላል፣ ይዋል፣ ይዋዥቃል ልጁ በተወሰነ ደረጃ። ያንን ፓርት አጠፋው አጠፋውና የሆነ ቅናት ሁሉ ይሰማታል። ይኖ አንቲገና አንዳንድ ጊዜ ያኛውን ሳይድ ታየዋለች እህቷን ስታያት። ያ ፓርቲ ፍላጎቷ አለመሆኑን ኳስችን ታደርጋለች ራሷን። እንዳውም አንድ ጊዜ መጨረሻ ላይ ወንድሟን ቀብራ እንዳትቀብሩ ብሏል፣ የቀበረ ይገደላል ብሏል። በሌሊት ሄዳ ቀብራ ወንድሟን የእህቷን ልብስና ሜካፕ አድርጋ ነው እሱ ጋር የሄደችው። ሶዛት በህይወት ዘመኑ ያችን በሚያይበት አይን እንዲያያት፣ ያችን በሚያይበት አይን አያያት። እሱ በነፍሱ ቅድም እንዳልከው በነፍስ ሌቭል ነው አንቲገን አትራክትድ ሲሆን፣ ግን አይኑ ሲቀላውጥ ታየዋለች እኮ ታውቃለች። ግን ያንን መሆን ነው ማትችለው። ግን ሺትራይድ ለችን የመጨረሻ ቀን ውብ ቀን አድርጋ ከዛ ለመሞት ፈልጋ ነው የሄደችው። እሱ ደግሞ ሲያየት ገረሙ። ምን ሆነሽ ነው እንዲህ ለብሰሽ የመጣሽ ብሎ በሳቅ ሊሞት አድርጋ የመጣችውን አያውቅም። እሞት ደጃፍ ላይ እንዳለች አያውቅም። ጥላው ነው የምትሄደው። በቃ ያም ሞመንት አልተሳካላትም። ሶ ጥላው መጣች፣ ለሞቷ ተዘጋጃለች። ይሄን መቀናናት መንፈስ የያዘ ኤለመንቱን ነጠቀን፣ አወጣው፣ ቶታሊ ቆረጠው። ለምን ዋይ? ይሄ እኮ የሶፎክሊስ ስራ ነው። ይኖ እኔ ያንተ ምናምን ተሰብስበን ከፍ ዝቅ ልናደርገው አንችልም። ችለን ከሰራነው ራሱ በጣም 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 ከባድ ሰዎች ነን ማለት ነው ሪሊ በሚፈልገው ደረጃ ያንን ፕሌይ ከሰራሁ። በዚህ ተጨቃጨቅን፣ አይሆንም አለ። ስንት ኢትዮጵያውያን ታውቂያለሽ እህታማቾች በአንድ ባል የሚቀናኑ አለ። አንተ ስንት ኢትዮጵያውያን ታውቃለህ አፖሎን የሚያመልኩ? አፖሎን ኢትስ ዲፍረንት ስቶሪ። ፍጹም ሞራሊቲው ምኑ ኢትስ ዲፍረንት ከኛ። ያንን ነው እኮ ልናሳይ የሞከር ነው እንጂ ሁሉ ነገር ተጨፍልቆ በእኛ ሌቭል መውረድ አለበት ወይ ነው ጥያቄ። አይ ከዛ አልሆን ሲለኝ፣ አይ በቃሽ፣ አይ ቲንክ እኔ ባልሰራው ይሻላል። በቃ ደብል ካስት አለው፣ ሶ ደብል ካስቱ አትስራ፣ እኔ እዚህ ጋር ይቅርብኝ ብዬ በቃ ጥዬ ወጣሁኝ ማለት ሄድኩ። ይሄ ሲሆን ግን ሪሄርሳል ላይ ነበርሽ አይደል? ሪሄርሳል ነው። ልክ ሪሄርሳሉን ጨረስን ቤት የገባው
ናዝሬት ነበር መኖረው አሰብኩበት እንደዚህ ታመሜ መስራት አልችልም ስለዚህ በቃ አም ሶሪ እኔ ትቻዋለሁ አልመጣም አዎ በቃ አም ሶሪ አንተ ደስ በሚልህ መንገድ አንተ የምትለውን ሁሉ ጊዜ ኖ ይያልኩ ራሱ እልህ ውስጥ ሁሉ ገባ ሜቢ ጁኒየር ኤም ስለሆነ ይሆናል ልጁ እንደዚህ ወርታች ማረገው ሁሉ መሰለኝ አንድ ሞመንት ላይ ደግሞ ምንም ሳላስፈቅዱሱን ብድግ ብዬ የኮረሱ ነገር መውጣት በጣም ስላንገበገበኝ ከጋሽ ሃይማኖት ጋር ሂጄ ዲስከስ አረኩት ክሬዮንን እሱ እንዲጫወት ፈልግ ነበር እንዲህ በቃ ግራንድ ሆነ እንዲሆን ከመፈለግ ነው እኔ ሌላ የሰው ድንበር ለመጋፋት ምናምን አይደለም እንደ ትሬስፓሲንግ ቆጠረውሱ እንቺ ወሰድኩና ከእንትን ጋር አየነው እንዴ ኮረሱ ማይዝ ቬሪ ኢምፖርታንት ብሎ ጠራ ነውና ዳይሬክተሩም እኮ እንዲያድግልኝ ነው ነው ካልተረዳዳን እሱ ነኝ ካረዳኝ ነው እሱ ሰፖርት ካላደረግ ነው እንዴት እንደርሳለን እንዲህ አይነት ትላልቅ ደረጃ ላይ ሰው ወሰድኩትና ሻይ ጋበስኳቸውና ዲስከስ አርጉ እስቲ ዲስከስ እናርግ አልኩት ከዛ ጋር ሻይ ማኑት ፈትፍቶ አበለው በቃ ነገረው ሃይ ኢምፖርታንት ኢት ኢዝ ጊዜን እንደሚወክል እግዚአብሔር ፊገር እንደሆነ ከታይም ከንትን በላይ የሆነ ፊገር እኮ ነው ዩ ኖ ታትስ ዋይ እንደዚህ ለብሶ የሚመጣው እንደዚህ የሚደረገው ምናምን አለው አንድ እዛ ሞደርን ትንሽ ሞደርናይዝ ስላደረጉት ከየሆነ 9 ኮረሶች አንድ አርገውታል ግን ስቲል ያ ኮረስ ከሌለ ያ ግሪክ ታች ሁሉ እንደሚጠፋ ያ ክላሲካል ነገር እንደማይኖር እሱ ብቻ አይደለም ዘ ሆል እንትን ስትራክቸሩ ይናጋል አንድ ቤትን መሰረቱን ልቀይር ብለህ እንደመነሳት ነው ቤቱ ግርግዳው እንዳለ ጣራው እንዳለ ኢትስ ኦኬ መሰረቱን ጉትቼ ባወጣው ብለህ እንደማሰብ ነው በጣም በሚገርም ሁኔታ ጋሻይ ማኖት ፈትፍቶ አጎረሰው ነው ከዛ ሰኞለት ይሄ እሁድ ሆኖ ሰኞለት ለሪሄርሳል ስመጣ ተከስሻለሁ እና ቢሮ ተፈለቀ ከዚህ ከሃይማኖት ኢንሲደንት በኋላ እሺ አንቺ ምናምን አለኝ ቁባይ ምን አረኩ ስል ሙልጭ አርገሽ ልጁን ያሰደብሽው እና ስኪውዝ ሚ አሰደብሽው ምን ማለት ነው ምናምን አልኩት ኖ እያለቀሰ ነው መጥቶ እንዲህ ያለኝ ሶ አሴድ እኔ ቢቀርብኝስ በቃ እንዲህ አይነት ትልቅ ፕሌ ታልኮስኩሶም ከማየው ቢቀርብ ብዬ በቃ ከሱ ሙከራ በኋላ በቃ ሪዛይን ከሱም በኋላ ትንሽ ምል ሄድ ሳርገናል ግን እየተደራረበ ሄደ ነገር እየበዛ ሄደ እና በቃ እነኚህ ነገሮች እየከበዱ ስለመጡ ልዩነታችን ስለሰፋ ወጣሁ ማለት ነው ቀር ወጣሁ እና ትቻለሁ አልኩኝ ኦፊሻሊ ካስቱን ትቻለሁ መቀኝ ብዬ ወጣሁኝ ማለት ነው ከዛ ይገርመው ከዛ አንቲንገል ላይ አየንሽ አስታራቂዎች መጡ ኦኬ ሳምሃው የሚያምኑብህ ሰዎች እግዚአብሔር የተመሰገነ ይሁን አሉ አለ ምክንያት እሷ ከሌሎቹ እንደሚሏት አለ ምክንያት አይደለም ጠቧ ሲሪየስ ምክንያት ቢኖረው ነው የሚሉ ሰዎች መጡ ገኒን በጣም አመሰግናታለሁ እዚያጋጣሚ ገኒ ያኔ ዛ የቲያትር ፕሮዳክሽን ማኔጀር ናት ሜጋ something like that እንደዛ ፖዚሽን ነበራትና ምንድነው ይሄ ነገር የሚል አርስታ ነሰች ማለት ነው ይሄ ማለት ሸሽተሽ ያለ ማለት ነው አንይ ጠፍቶ ናዝሬት ነው ብዙ ውስጥ ዲስከስ አርገው ተጭቃጭቀው ምን ብለው ማን ይግባበት እሺ ጠባቸው ይሄ ነው ነጥቡ ነኝህ ነጥቦች ምንድናቸው እና እስቲ ማን ያስታርቅ ይግባና ይው በሚል ተመልሼ ተጠራው አልመጣም አልፈልግም ስል አይ ማን ያዘዋል ጠባቸው ለየው ዲስከስ ልናረገው ስለሆነ ነኝ ያሉኝ ይሄ መልካም ማን በወዳጅነት ነው እንጂ ያኔ ሜጋ የለም አይደል የለም ያኔ ብሔራዊ ቲያትር ነው በወዳጅነት ነው ያው የትም ብትሆን ይቆረቆር ይሄል እና ማን ይመጣል ሲባል መጣው ስመጣ ዛምፊ ቲያትር ስገባ ከታች የተሰራ ነው ሪሄርሳል ላይ ነው ያያየው ነው ማን ሐሳብ ከመስጠት በፊት ያያየው ነው ስትመጪ እሺ እና ልክ መጥቼ ከኋላ እንዳረብሽ ብዬ እዛው ከላይ ተቀመጥኩኝ ማለት ነው ማየት ጀመርኩ እና ልክ ምንጣላበት ቦታ አረረረረ ይላል ማን ልክ ነው ግን እዚህ ጋር እንዲህ ነው ስክሪፕቱ
Something is missing. Ziga. እሺ እሺ ለና ደም ቁጭ ይላል አሁንም የተበቀጨቀበት ሲት ኖ ኖ ኖ ኖ ኖ ኖ ኖ ከዛ አንድ በጣም የተጣላንበት ቦታ ነበር። እሺ ልክ ሄሞን መጥቶ እንዳልኩ የሳቀን እሱ ይመጣው እሱ ልጅቷ ምን ሰርታ እንደመጣች አያውቅም። ሄሞን ይመጣና ምን ሆነሽ ነው እንደሷ ለብሰሽ የመጣሽ ያለከተከት ትያለ ያላገጠ የሚመጣበት እሷ ደግሞ በቃ ቀለበት ይዞ ደግሞ ያ ስለገፋት እንደ ሴት አለመፈለግ ይስማታል ብሎ ስለፈራ how serious he is ለያሳያት ቀለበት ይዞ ነው የመጣው እንደሚያገባት serious እንደሆነ ሊነግራት እና ያን ቀለበት ሲያመጣ እሷ ደግሞ ሌላ ዓለም ውስጥ ናት አሁን ያለችው በቃ እሷ የራሷ ትግል ውስጥና ስቃይ ውስጥ ነው አለቀ በቃ እና ዞር በልካ ተገቢ ነው የምትለው አንተ በማይገባህ ምክንያት ህይወት ካንተ ጋር አይቀጥልምና በቃ ሂድ ነው ትል ምን ሆንሽ አሁን በዚህ ተቀይመሽ ነው እናም እሱ በዛ ነገር ላይ ነው ያለው እስቲ ምንም የሚያቆም ነገር የለም ሊገባ አይችልም ልትነግረው አትችልም ድብቅ ነው በዛ ሰዓት ማንም አያውቅም ወንድሟ እንደቀበረች ግን ያው እንደሚያሰቅላት ታውቃለች እና በቃ ተው የኔና አንተ ህይወት እዚህ ጋር ተቋጭቷል ነው ምትለው ሊገባ አይችልም ተወደዋለች ታለቅሳለች እንባይተናነቀኛል ምናምን እና ልክ በቃ ዞር በል ብላ ከመድረክ ጫፍ ላይ ፊቷን አዙራ ቆማ ግራ ገብቶት ቆሞ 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 ጥሏት ይሄዳል ይመለሳል እሺ ቢካልሽ እሺ ብሎ ነው በቃ ደንግጦ እንትና ገርሞት ይሄዳል ልክ ያ በቃ ምን አይነት ስሜት እንደተሸከመች አስበው እዛ ስሜት ላይ ተነሽና አለኝ ይሄ እንግዲህ ከመድረኩ ወርደናል እታች ነኝ ያለው ተመልሰሽ ደረጃ ወጥተሽ ምናምን የሆነ አንድ እንደመከዳ ነገር ነበር እንዴ ማማ እዛ ጋ ሂደሽ ምናምን እንደዚህ ተክጂ አለኝ excuse me አኒ አቅሙም የለኝም እንደዚህ i can't do this እኔ ምታይኝ እዚህ ጋ ስትወድቅ ምታይ በቃ it's too much ሷለኝ ሞት እና ህይወት ነው የሚዋጋ ያለው ላይና እና በጣም exhausted ሆነ ብቻ አንጀቷ ብጭቅ ብሎ ነው የሚሄደው እሱ ሲሄድና ቀን እዛ ጋ ሙደቅ ነው ምታይኝ ያልኩት አይቻለሁ አንቺ ደግሞ ዝም ብለሽ እንደው ምናምን ብሎ ኦኬ ብዬ ነበር ልክ እዛ ጋ ደብል ካስቶ ማለት ነው ተነስታ ደረጃ ሄዳ ምናምን ስትተክስ ማንኔ ኑ አለ በቃ ወደቂ እንጂ ወደቂ ዚላ ተነስቻ ጨበጨብኩ ማለት ነው እኔ ደስ ብሎኝ በቃ በቃ ማንኔ ማለት ውስጥህንም ያነብሰው አሚን ሌላውን ነገር አያስበው ድራማውን በቃ እሱ ደግሞ በጣም ዳይሬክት ሲያደርግ ውስጡ ነው ገብቶ ነው ዳይሬክት የሚያደርገውና እንደዛ ነው ስሜቱን የሚጋራው በቃ ደስ አለኝ አጨበጨኩ ከዛ ማኔ በተጓዳኝ አብሮ ዳይሬክት ያርግ ተባለ ትክክል እሱ ከተሰማው እሱ አይተሰማት ነገር ነቁባይ ናቸው እኔ ወሰነት there must be አለ አይደል የሆነ ክፍተት ሪሊ ቢኖር ነው በሚል እሱ አብሮ ዳይሬክት እንዲያርግ ተደረገ በደስታ በፈንጠዚያ ከማኔ ጋር በሰራዋቸው ስራዎች ሁሉ ነው በፈንጠዚያ ነው ጨርሶ ብዙዎቹ ሾችሽ ሪዞልቭድ ሆኑ እንት ሁሉ ኮራሱም ተመለሰ እነኛ ሁሉ ነገሮች ያ የተበጫጨቀው ሁሉ ዳያሎግ ገባ መጣ ተሟላ አሁን ሙሉ ፒክቸሩ እዚህ ጋር እምትለው ነገር የሌለ ሆነ ልክ ነበርሽ መታገልሽ እንዴት አደስ ካልታገልንማ ዝም ብለን እንደውሃ ከፈሰስን ቁልቁል እንጂ ወደ ላይ ይሽቀጥ ውሃ ሲታምቅ ነው ፋውንቴን ሆኖ ወደ ላይ ሹሎ የሚወጣው ከተውከውማ ቁልቁል ነው የሚወርደው እና ቲያትር ቤቶች በዚህ ትግል ነው የሚኖሩት ሁሌ በጣም የሚገርም ኤክስፒሪየንስ ነው አዎ በጣም አና ማስታወሻ ጋር ደሞ ልውሰድሽ ዛማ ምጬ ነው ወጣሁት ተሪብል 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 የሚገርመኝ መጀመሪያ የአና ገጸባሪና ያንቺ የእድሜ ጋፕ ሰፊ ነበር አዎ እሱ ይገርመኛል መጀመሪያ ያ ጋፕ እየታወቀ እንዴት መረጥሽ እንዴት ተመረጥሽ ከዛስ እሱ ራሱ የእድሜው ጋፕና ኤክስፒሪየንሱ እንዴት ነበር ትወናው አሮን ነው እኔ ለምን እንደመረጡኝ አይ ቲንክ ህፃናት ቲያትር ቤት ሰራ ነበር ብያለሁ ጥናኒት ካራክተሮች ትልቅ ሰው ሆነ ጥናኒት ልጆች ካራክተሮች ተጫውቼ አቃለሁኝና ሜቢ ከዛ ልጅነት እንትሉ ልታሳምን ትችላለች የሚል እምነት ነው እንዳ ደግሞ ትልቅ ቲያትር ነውና አይ ቲንክ አዶኒስ
ነፍሱን ይማር። እሱ ስለሆነ የተረጎመው ሜቢ የሱ ምጅን ይወርበት ይሆን ይሆናል። እና ሲጋብዙኝ በጣም በቃ ፈንጥጄ ነው የመጣሁት። ግን እንዲህ አይነት ሲሪየስ ፕሌይ ራስ ቲያትር ተሰርቶ አይቼ ስለማላቅ በነበሩት ቲያትሮቻቸው ደስተኛ ስላልነበርኩ የራሴ ፍርሃት ነበረኝ። ስለዚህ ላዶኒስ አስጠንቅቄዋለሁ ሳልገባ በፊት ለዳይሬክተሯ ነግሬያታለሁ። ከማስበው ሌቭል በታች ኮረደ ግን አልፈልኩም አልገደደም። አዎ ሁሉ ቲያትር ቤት እንደዛ ነው። ቲያትር ግሩም ሆኖ ይከፈታል። ከዛ በኢምፕሮቫይዜሽን እልም ያለ ስቱፒድ ፋርስ ይሆነ። አዎ ይሄ ቲያትር ቤቶች በጣም ከባድ ሲሪየስ በሽታ ነው። ሲጋባ ደግሞ እንደ ኮረና ነው የሚጋባው። ሲሪየሱ አክተር ሁሉ ነው ወደዛ ውስጥ የሚዘፈቀው። ስለዚህ ይሄንን ፍርሃቴን ተናግሬ አስምሬ ነው የገባሁት። ያንን ሌቭል እንደሚፈልገው አዶኒስ ነግሮኝ በዛ ሌቭል መጓዝ የቲያትሩ ግዴታ እንደሆነ ነግሮኝ ተስማምተን ነው። ከተሰራ በኋላ ግን መድረክ ላይ ሲወጣ ሰዎቹ ነው ያሩን ነው እኔ ከኦዲየንስ ጋር ያለው ኢንተራክሽን የበለጠ ስፍራ ይኖረዋል ከቲያትሩ ዋና ሳቤ ቁም ነገር ፕሎቱ ካራክተሩ ምኑ አይታሰብም። ሰው አጨብጭበ አላጨብጭበ እንዴት ሲኑን መስረቅ ይችላልው አልችልም። እኔ እንዴት ታያለሁ አልታይም ብቻ ይሆናል አንዳንድ አክተሮች ጋርና ንጉሱ ዘውገ ብቻ ነበር። ንጉሱ ዘውገን የሚያህል አክተር ኢትዮጵያ ውስጥ አሮን ነው ስንት እንደሚገኝ አላውቅም። ንጉሱ ዘውገ ብቻ ነው ያን ሁሉ ትራጀዲ ተሸክሞት የሚጓዘው እሱ ነው። ያው ጤነኛ አልነበረም በዛ ሰዓት ህመም ነበረበት። ከዛም በኋላ ብዙ አልቆየም ሲያርፍ ብዙ ችግሮች ነበሩበት። ግን ያም ሆኖ ስሜቱን እንዴት እንደሚጫወተው አንከር እሱ ነበር። በቃ ሌላውን ተው እና ፋርስ አረጉት። ሞደርን ትራጀዲ ሆኖ ሰቅዞ ሚይዝ አሁን ራስ ቆም ምን አስጨነቀ አሁን ምን አበሳጨኛው የድሜ ጋፖን እንዴት ማኔጅ አረግሽ? እሺ የድሜ ጋፖን ማየት እኮ ነው ካራክተራይዜሽን መስራት እኮ ነው። ስትሰራው ውስጡ ስትገባ አንተ እኮ የለህም የለህም ስለሌለህ ያ የሚፈልገው ባህሪ ማምጣት አይጨንቅህም አይቸግርህም። አዎ ሚገርም ፍቅር ከወደቅ ከካራክተርህ ጋር በጣም ታደንቀው ስክሪፕት እንደ ይሄ ኮ በጣም ኮ ትላልቅ መድረክ ላይ የተሰራ ፕሌይ ነው። በጣም ሂውጅ ኮ ፕሌይ ነው። ስሜቱን ለማምጣት ተስኗቸው ሶስት ጸሐፊዎች ወደ 6 ወር እዛ አቲክ ውስጥ ሪል እዛ አና የነበረችበት አቲክ ውስጥ ራሳቸውን ዘግተው የጻፉት ስክሪፕት ነው። ውስጡ የታመቀውን ስሜት አስበው እና ዝም ብለን አምጥተን ኳስ ልንጫወትበት እንዴት እንችላለን? ያማል አይ ነው እና ፋርስ ሆነ። በቃ ዝም ብሎ ተብሎ እንዲሳቅ ነው የሚፈልገው እንጂ ደግሞ አትራክት ያደረገው ኦዲየንስ ይገርማል። ብዙ ጊዜ የራስ ቲያትር ኦዲየንስ የመርካቶ ኦዲየንስ ነው ብዙ እንዲመሳቅ የሚፈልግ የፋርስ አይነት ሰው ነው። ይሄ እኮ ከቦሌ ከምን ተለቃቅመው የሚመጡ በጣም በቃ በዛ ሌቭል የነበሩትን ሰዎች ራስ ቲያትርን ያስተዋወቀ ቲያትር ነው። በኋላ ላይ ግን በቃው ትናለ ተመልሶ ወደዛ መጎተት ውስጥ ገባ። ተጠቅላለ ብሎ ገባ። ግን ፐርሰናሊ እንደዚህ አይነት ፔኖችን ሽሽት አንድ ነገር ነው ለኔ መራቅ ነው። በግልሽ ግን እንዴት ነው ኮፕ አፕ የምታረጊው? በምን አይነት ማሸነፊያ ነው የምትቋቋሚው? ጭጓራ ይላጣል ነው የእውነት ነው መናገር። ጭጓራ በሽታ ያዘኝ እኔ መድረክ ላይ ነው። በጣም ነው የሚያበሳጭ። እኔ አንድ ኢንሲደንት ልንገር እና አንተ ራስህን ከተህ ይኸው ጉዳዩ ነፍሱን ይማር። አይ ቲንክ ይህ አክተር አርፏል መስለኛል። ግን ስለሆነ ብቻ ነው ማወራ ስሙን አልጠራም። እዛ አቲክ ውስጥ የተዘጉት ሰዎች የብዙ ካምፓኒ ባለቤቶች የነበሩ ፋብሪካ ባለቤቶች የነበሩ በጣም እኮ መልቲ ሚሊዮነርስ የነበሩ ሰዎች ናቸው። ያ ዘመን ዲተሪዮሬት አርጎ በልቶ ማንነታቸውን ረሃብ ደግሞ የሚባል ነገር አለ። ሰው መሆንህን እያጠፋ የእንስሳ ባህሪህን የሚያጎላ ነገር አለ እና ተርበው
ያቺ ልጅ መጣ ምግብም ተቀበላቸው ልጅ መጣ ካልሰጠቻቸው ምግብ የላቸው ነኝ መልታይ ሚሊየነሮች ፈር ምናምን የለበሱ እኮ ሰዎች ናቸው ግን ፐርሰናሊ ዲተሮሬት አርገው ወርደዋል በጣም አና ብቻ ናት ከነሙሉ ፐርሰናሊቲው እዛ ውስጥ ያለችው እና አንድ ጊዜ የተደበቁበትን ቦታ ሰዎች አንጃበቡበትና ሜፔ ሳታቀብላቸው ምግቡን ሸሸች በዛው ወጣች ከርቀት አይታ ጠፍታለች ስለዚህ ምግብ ጠፋ ዲስከስ አረጉና ተላልቆቹ አናናትና ትንሽዋልች አትብሉብኝ ብላ ይሄ ግን ሲሪየስ ዲስከሽን ነው ገባ ቁራሽ ዳቦ በቦታው በጣም ትልቁ ነገር ነው የሞትና የህይወት ጥያቄ ሆነና ቀረበ እና እባካችሁ አትንኩብኝ በቃ የልጄ ነው እኛ እንችላለን ረሃብ ልጆች ግን አይችሉም እባካችሁ ብላ ታላቋን እንኳን ማርጎትን ከልክላ ከሳህኖች ጀርባ የሆነ ቦታ ብቻዋን ሄዳ ድብቅ ታረግላታለች ለነገዋ እና ተኝተዋል አሁን ያ ትልቁ አንዱ ትልቁ ሰው የሱ አባት ሳይሆን ሌሎች አብራዋቸው የተደበቁ ሰዎች ነበሩ እሱ ሰውዬ በቃ አልቻለም ረሃብ አሸነፈው በቃ አልቻለም እና በቃ ታቀል ያለቀሰ አንዴ ራሱን መግታት ማቆም አቅቶት መጣ በቃ ፈልጎ ሊበላት መቶ ምናምን ትብሎ ያቺን ቁራሽ ዳቦ ሰርቆ ሊበላ ሲል እሷ ሳህን ምናምን ጀርባን የደበቀችው ገባ ሲያወጣው ሳህኑ ወደቀና ነቃል ሁሉ ሰው ነቃ አበደች እናትየዋ መጣ በቃ እንዴት አንተ ትልቅ ሰው ነህ መቻል አለብህ እንዴት የልጄን እንትን ትሰርቃለህ ነው እና ይዞ ዳቦውን የሚያለቅ ሰው ለቅሶ በቃ እኔ ምልህ ያማል በቃ ሪሊ አሁን በሀገራችን የሚሆኑ አንዳንድ ትራጀዲዎችን ምን ሊሆኑ እንደሚችሉ ምገምታቸውን እንደነኛ አይነት ቲያትሮችን ውስጥ ገብተን ስለሰራን ነው እንደዛ ነው ፕሌዩና ስቅ ብሎ ነው በቃ የሚያለቅ ሰው ሰውዬው እና ምን ተፈራቱን ደሞ ያ ትልቅ የነበረው ሰውዬ የመልታይ ሚሊየነር የነበረው ሰውዬ ለቁራሽ ዳቦ እንደ ህፃን ልጅ ሲያለቅስ አባቷ ጨንቀዋል ገባህና ሊያባብለው ምናምን ሁሉ ይጥራል እንዴት እንደሚያረጋው ነው እናትየዋን ታይላታል ቁጣዋን እሷ ግን በቃ የልጆቿ ህይወት ነው የልጇ ህይወት ነው እንደሚያንቀጠቅጣት ይሄንን ሞመንት ሰርቀው አክተሮቹ ብለው ተስማምተው ኢንስቴድ ኦፍ እቺን ታክል ቁራሽ ዳቦ ፍሬንች ስቲክ ደብቀዋል ተቃለ እኛ ሳናይ እና ያንን ዳቦ ይዞ እንደዚህ በመድረክ ለዋ ምና በቃ ያንን ለተቃለ ሉጣ ልግባ ጥዬ ልሂድ መድረኩን ታገለኝ አባ በቃ ይሄ መጀመሪያው መድረክ አይደለም አይደለም ስድስት ወር እናንተ ሰርተው ሄዷል እኮ እየተበላሸ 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 እዚህ ውስጥ ገብ ሲኑን መስረቅ ነው በቃ የሁሉ ምኞት አት ኤኒ ኮስት በድራማውም ኮስት ይሁን በስቶሪውም ኮስት ይሁን በአክተሮቹም ኮስት ይሁን ዴይ ዶንት ኬር እና ተቃጥዬ በቃ ነደደኝ በእውነት ጭስ ምናምን ሳይጭስ አይቀርም ከጆሬ ውስጥ ከዛ ወዲያው ማስጠንቀቂያ በቃ ሰጠሁም በቃ ተኪ ሰው በቃ እኔ አልችለውም ያንን ነገር መሸከም ስለማልችል ሰው ተኩ ብዬ እንትን አልኩ ስብሰባ ተደረገ ተነጋገር ምን ሆነህ ነው አልኩ አንቺ ለምን አንቺ ሁሉ ጊዜ ለምን ሲሪየስ ትሆኛለሽ እንዴ እና ለምን ሌላ ታርቲፉና ምን ለምን አሰሩ ዋይ ትልቁን ቲያትር አምጥታችሁ ለምን ፋርስ ልታ ለፋርስ ስሩ በቃ ፋርስ ሞልቷል ዋይ እንዲህ አይነት ሂውጅ ሂውጅ ቲያትር አምጥተህ እንደዚህ በማድረግ ምንድነው የምትጠቀሙ ምንድነው ጥቅሙ አይ ዶንት ጌት ኢት አይገባኝም ሲሆን አክተር ለካራክተሩ ለስክሪፕቱ ለፕሎቱ ታማኝ መሆን የለበትም ወይ ጥያቄው እና ይሄ ኢምፕሮቫይዜሽናችሁ ያመኛል ሲጀመር በዛ ላይ ደግሞ እንደዚህ አይነት ነገር እንዴት ሃንድል ይደረጋል እንዴት ይደረጋል አንቺ እንደ ዳይሬክተር ምን ይሰማሻል አይ ተለመደ እኮ ነው አንቺ ዝም ብለሽ ነው እሺ በቃ እኔ አቅም ስለሌለኝ ሰው ታኪ በቃ ያንድ ወር ማስጠንቀቂያ ጽፌ ስገባው ህጉ የሚጠይቀኝ ያንድ ወር መስራት አስጠኒ ብዬ ሰጠው
ከዛ በኋላ በቃ በቃ እንዴ የተንቀጠቀጥኩ ነው መጨረሰው መሰራው ያመኛል ንጉሱ ዘውቀ ዞሮ ሲያለቅስ አይቻለሁ ያመዋል ስለሚያመው በቃ የሚደረገው ነገር ማለት ይገርማል በጣም ያ ከባባርፌናቸው አንደርስታንድ ግን ደሞ ነው ይጓዛለሁ ወደ ዳርቲ ፕሪቲ ቲንግ ሲኒማ እኔ በጣም እንግዲህ የፊልም ዳይሬክተርም ስለሆንኩኝ ያንቺ የሚደንቀኝ ነገር እንግዲህ ሲኒማ ላይ በአጋጣሚ ትልቅ ረዘም ላለ ጊዜ ባይሆንም ተገናኝተናል ግን በጣም የሚደንቀኝ ነገር መድረክ ላይ ሬዲዮ ላይ እና ሲኒማ ላይ እኩል ችሎታ ዲስፕሌይ ማድረግ ከሚችሉ ጥቂት ተዋናያን መካከል ነሽ ብዙ ጊዜ አንደኛው ሰው አንደኛው ላይ ተነክራል እዛኛው ላይ ደክማል ምናምን የሚባለው ያው የሚቆጨ ነገር አለ ብዙ ጊዜ ቢሻለው ሲኒማ ላይ እኔ የምፈልገው ነው ያክል አላየሁሽም ግን የሲኒማ ጉዞሽ ላይ ዳርቲ ፕሪቲ ቲንግስ ከኢትዮጵያ ውጪ የተሰራ ፊልም ነው በመልኩ ተሳተፍሽ ከዛ ደግሞ ሚሽንም አለ እሱም ኢትዮጵያ ከኢትዮጵያ ውጪ የታየ ነው ሶ የሲኒማ ተሳትፎሽ ከኢትዮጵያ ጋር ቀጥታ ግንኙነት በሌላቸው ባለሙያዎች ነውና ምንድን ነው ምክንያቱ እነሱ የነሱን ተሞክሮ ነገርኝ እስኪ በጣም ኢንትረስቲንግ ኤክስፒሪየንስ ነበር እንደ አጋጣሚ ነው ለንደን ነበርኩኝ እኔ በወቅቱና የነሽ ባለቤቴ በወቅቱ እዚህ ከነበረበት ፕሮብሌም አንጻር ከመንግስት ጋር በገባበት ፕሮብሌም አንጻር እዚህ ቢቆይ ህይወቱን ኮስት ላይ ያደርገው ይችላል ብዬ ስለፈራው መውጣት ነበርብኝና መኖር ነበርብኝ እዛ ዛስኖር ካሼር ነበርኩ አንድ የሆነ ሶመርስ ፊልድ የሚባል ሪሊ ኬንትሽ ታውን ውስጥ ሳንቲም ድምጹ አትንገሪ ድምጹን ጠላሁ ሳንቲም ቅጭ ሲል ሁሉ ያመኝ ነበር ኤኒዌይስ ካሼር ነበርኩ እዛ ምን ያክል ጊዜ ቆይ ትነግሪኛል ምን ያክል ጊዜ ሰራሽ ካሼር ነቱ አንድ ስድስት ወር ሰባት ወር ሳልሰራ አልቀርም ጀማሪሽ ካሼሮ ነበርሽ አትንገሪ ነፍሴን ያወጣልኝ ያ ፕሮዳክሽን እሺ ሰው እንዴት መጣ በቃ እንዲህ ፊቴ ላይ ይነበባል ያው አክተር መሆን እንግዲህ መከራው ይሄ ነው ምሬትሽም ምንም ደስተኛ እንዳልሆንኩ ያሳያል እና አንድ ሶማሌ ጓደኛ ነበረኝ እዛ የኛ ምንድን ነው የሚባለው ከስተመራችን ነው ውድጊዜ የካፌው እሺ ይመጣል እና ኢትዮጵያ ይለኛል ሴ ሶማሊያ አለዋሉኒ አያቀም እሱም ከሶማሊ ተሰዶ ለንደን ያለ ነው እኔም ከኢትዮጵያ ተሰድቼ እዛ ነኝ ያለሁት እና አንዲ ሲል አንድ ቀን እየሸጥኩለት ማለት እስካን እያረኩኝ አይተሞቹን የገዛቸውን እኔ ወራረዳለሁ አገርሽ ካሸር አልነበርሽም አንቺ ለምን ስለ how disgusted you are በዚ ስራ ላይ ፊትሽ ይናገራል አለኝ እና እውነት ነው እሱን ሳየው ደስ ይለኛል ነው ትንሽ ፈገግታ የሚታየው ያኔ ነው አልወደውም ኑሮ ሆኖ ግን እሰራለሁ ያው ግድም ቀኑን በምን ታጠፈዋል ከዛ አዎ አልኩት ምን ነበር ሻርክ አገርሻል አይ አታስታውሰኝ ተዋናይ ነበርኩ እንደዚህ ምናምን አልኩት ሪሊ እኔም ነበርኩ አለኝ ዋው እዚህ መጥቼ እኔም እንዲህ አይነት ስራ ሰራለሁኝ ምናምን አለኝና አይዞ ተባባል ከዛ ነው ደስ ያኝ አይዞ ኢትዮጵያ ይሉኝ ሶሊዳሪቲ ተጀመረ ማለት ነው ከዛ ይሄ ፊልም ተጀምሮ ይሄ ፊልም ደግሞ ልክ እንደኛ አይነት ሰዎች ላይ ነው በዝም ያደረገው ታሪኩ ከያገሩ ዶክተር ሆኖ ታክሲ ሚነዳ ምናምን ነው ከዛ ተሰባስበው ያልሆኑትን ሆነው የሚኖሩ ስደተኞች ላይ ያተኮረ ታሪክ ነው እና ይችን ካራክተር የሚጫወት ጠፍቶ ሶማሌ ናት ሴትዮዋ በመሰረቱ ግን እዛ ሀገር ከሶማሌ ኮሚኒቲ ውስጥ ማግኘት አልቻሉ እና በጣም ሲፈልጉ ይሄ ልጅ ካስት አሸንፎ ይገባል ባሌ ነው የሚጫወተው ልጅ ማለት ነው እሱ ከዛ እኔ ኢትዮጵያን እኮ ሶማሌ ነው የሚመስሉት እና አቃለሁ ኢትዮጵያዊት አክትረስ አቃለሁ እዚህ ሀገር ካሼር ሆና የምትሰራ ሴት ሪሊ በቃ ሰብጀክቱ ይሄው ነው አምጣልኝ ምናምን አለው ዳይሬክተሩ ደግሞ በጣም ትልቅ ዳይሬክተር እንግሊዛዊ ነው እንዴ ኦስካር ዊነር አክሲደንታል ሂሮን ይተዋል እሱን ዳይሬክተር ያደረገው እኮ ሰውዬ ዋው አክተሮቹን አይተሃል ማን ነው ያ ናይጄሪያን ልጅ ምናምን ቶኑ ምናምን ይለያል በጣም ከእንደ ኦስካር አረ በስመ አብ የቲያትር ገነት የሚባለው ውስጥ ገብቼ ወጣሁ ማለት ነው ገነት በቃ ያን አይነት አቅም እንደሚፈልግ የገባኝ ያ ነው
አሚን ስቱዲዮቹ ውስጡ መኪና የሚሄድበት አይነት ኢማጂን ሂዩጅ ስቱዲዮቹ ሶ የስቱዲዮ ቀረጻዎችም ነበሩ ስቱዲዮም ውስጥ ነበር ግል መስክም ላይ ነበር ግል ቤት ውስጥ አ ሎኬሽኖች ላይ አክቹዋል ሎኬሽኖች ግን ደግሞ አክቹዋል ሎኬሽኖች ተደርገው ስቱዲዮም ይቀረጽ ነበር አዎ አዎ ዲቴሉን ስቱዲዮ ውስጥ ይቀርጹታል እንዲህ ውጭውን አሁን ያ እጣን እንዲህ ብዬ ለኩሽ ምናምን ሲሄድ እሱ ሪል ሎኬሽን ነው እዛው ለንደን ነው ግን ሙሉ ቀረጽ ለንደን ነው አንዲ ስደተኛ ቤት ነው ይገርማል በጣም እና በጣም ዋው በቃ ትልቁ ነገር ላይ ነው ያረፍሽ ዳይሬክተሩ ሲቆም ነው የሚልህ ወደ 15 ካምፓኒ ከጀርባው አለ ኮስቹም ካምፓኒ ነው ነገር ኮስቹም ስፔሻላይዝ ያደረገ ካምፓኒ አለ ሜካፕ props specialize ያደረገ ካምፓኒ አለ ምን ብዬ ልንገር huge companies ናቸው 10 15 ሰው የሚያሰልፉ ነው ማለት ለዛች ጥቂት land scene እንደዛ የሚያሰልፉ የlight men-ዎቹን ምንም ተው ዋናው ነገር ነው እና ዳይሬክተሩ አለ ስነ ስርዓቱ ለአክተር ያለ ክብር ለስክሪፕት ያለ ክብር አክተሩን እኮ ማንም አያነጋግረውም ተቀል ሲጀመር ከቤት ዝም ብለህ አትመጣም መኪና ተልኮ በሹፌር ነው የምትመጣው መኪና ሲላክልህ ደግሞ ክሽክሽ መኪና ይላክም መርሴዲስ ምናምን ነው የሚላክልህ እጅ ተነስተህ ነው የምትገባው ማንንም ቁሪ ብትሆንም አክተር ነህ በቃ የአክተር ፖዚሽን አለው በቃ ስታብሊሽ ያደረገ ነገር አለ ካለ ዳይሬክተሩና ከፈርስት ኤዲው በቀር ዳይሬክተሩን አክተሩን የማነጋገር መብት ማንንም የለውም ማንንም እና በጣም ንጉስ ነህ በዛ አገር እንደ ንጉስ ነው የምትራመደው ማለት ነው የራስ ቫን አለ ስትመጣ ቫን ይሰጣሃል ይመጣሉ ሰዎች ሜካፕ በስንት ሰዓት እንደምትመጣ ኮስቹም መቼ እንደምትመጣ ምናምን ሊስት ይሰጣሃል አንዲት ደቂቃ ዝንፍ ሳትልም ሜካፕ አርቲስቱ አርፍዶ አይመጣም ኮስቹማ ቀድማ ካላለበሰች ሜካፕ መስራት ስለማይችል በዛ ታይት እንት ነው የሚሰሩት እንደ እንቁላል ነ በቃ ዋው ያልኩንዶ አገሬ ኢትዮጵያ ይሁን እንዳለ የድሜ ዘመን መመሽን ራሱ ተካስሽበት ልብ እኔ ደንቅህ እኮ አ ይገርማል እንባምባም ይያለኝ በቃ ከነጻለይ ዝግጅት ላይ ሆነሽ አ መቼ ነው ኢትዮጵያ ውስጥ አረ እኔ ከሰው እኮ አልፈልገውም ከሰው አይደለም መጀመሪያ አርቲስት ነኝ የሚለው መቼ ነው የሚያከብረው ሙያውን መቼ ነው ሲሪየስሊ የሚይዘው ሙያውን መቼ ነው ዲስፓይት ዩ ኖ ሎ ኢንካም ያመጣ ቢሆንም ምን ቢሆንም ለፍቅርህ ትሩ ትሩ ሁነ እምትኖረው መቼ ነው በቃ በጣም እንትን ይልሃል ዳይሬክተሩ ሁሉ መጥቶ ፐርሰናል ያነጋግራል ምናምን እንደዛ ትልቅ ዳይሬክተር ሆኖ እንደ ትንሽ ሰው መጥቶ ምን ተረዳሽ ከስክሪፕቱ ለምን ይመስልሻል እንደዚህ ያደርገው አንቺ ምን እኔኮ ምንም ዳይሬክት ባረጋው አለኝ እናንተ ናችሁ ውስጥ ያላችሁት ስሜት ውስጥ ያላችሁት እናንተ ናችሁ እኔ አውል ኔቨር ፊል ኢት አላ እንጂ ፊል እንደምታረጊ ይሄን ካራክተር ፊል ላረጋ አንደርስታንድ ላረጋው አልችልም ሄልፕ ሚ ነው የሚልህ በቃ በግልጽ እና ይሄኮ እንዲህ ነው ይሄኮ እንደዚህ ነው እንደዚህ ሪሊ ብሎ እንዳውም ጠርቶ ሾፌሩን ወደ ሳይት ልንሄድ ነው ቀረጻ ከዛ ወተን ወደ ሚቀረጽበት ቤት ሄዶ ጠርቶ ፈርስት ኤዲዩን ወይዘሮ ጀማንሽን ይጃት ይቻለሁ የሷ መኪና ሰስፔንድ አርጉ እኔ ጋር ናት አላፊነቱን ወስጃለሁ ብሎ በሱ መኪና ይዞኝ ሄደ ማለት ነው ያወራ የሆነ ጥያቄ አንስተሽ ማለት ነው ግን አገብት በቃ እናንተ ኢትዮጵያውያን ማለት በጣም የተለያችሁ ወደ ሌላ ነገር ውስጥ ሁሉ ገባና የምትናገሪው ነገር ከአፍሪካ ካገኘኋቸው አርቲስቶች ወጣብኝ አይነት ነገር ውስጥ ነው የገባውና ሾፌሩ ደግሞ ኢትዮጵያዊት ነበረች ሚስቱ ስለ ኢትዮጵያ ማአት ነገር ነግሮታል ለዳይሬክተሩ እንግሊዛዊ ነው ሾፌሩ አዎ እንግሊዛዊ ነጭ ዋው እና በቃ ሌላ ሌቭል ውስጥ ገባ ሰውየው እንዴ ነው አንደርስታንድ ምታረጊው ሲኑ ነው ናምን ይቆረጥ ብሎ ይነበር አለ አክተሩ አልወደደውም ነበር ምንድነው ድዎች ናቸው ሪፊጂዎች ናቸው መኖሪያ ፈቃድ አጥተው ነው ኩላሊቱን የሸጠው ከዛ ስክሪፕቱ ላይ ምን ይላል ይመጣና ዶክተሩ የሚጫወተው ልጅ ማለት ነው ይሆን የሆነ መድኃኒት ሰጠውና ከዛ ቁጭ ብለው ዲስከስ ያረጋሉ ይላል
እኔ ከነሱ ጋር ሻይ እየጠጣው ዲስከስ ላደርግ አልችልም ነኝ በጣም ደሃ ሰዎች ናቸው እኔን ትሪት እንዴ እኛ እንዲህ አናስብ እንደ ፈረንጅ ሳንቲም አናስብምኛ እኛ ኢትዮጵያኖች የለለንን እንጋብዛለን ዩ ኖ በቃ ኢትስ ፓርት ኦፍ አወር ካልቸር ሲጀመር ሁለተኛ ነገር ይሄን ሰው እየቆም እንፈልገው I just want him to say something I like to ya you patient እንዴ ዝም ብሎ አይቶት እንዴት ይወጣል ይሞታል ይድናል እንዴ ስንት ስጋት አለብኝ እኔ ውስጤ ለዛ የሚያጽናናኝ ወይ ተስፋ የሚያስቆርጠኝ ሆነ ቃል ብቻ ኤክስፔክት አረጋል ስለዚህ I have to talk to him ምን ማለት ነው ዝም ብሎ አከሙ መውጣት ምን ማለት ነው ስለ ትክክል አለ በቃ እና መለሰው ያንን ሲን ብቻ እንዲህ ናቸው ምል ከዳይሬክቱ ጋር ባወራሽ ወሬ አይልም ማይክ አይዘጉም አክተሮች እንትን ሲን እስኪቀያየር መብራት ምናምን እስኪቀያየር ዳይሬክተሩ ግን ኦልዌይስ የአክተሮቹን ማይክ ክፍት ነው የሚያደርገው ኢን ቢትዊን ሲንስ ኢንፎርማል የሆነ ነገሮች ታወራለህ አይደል ለምሳሌ አሁን እንትኑ ወጥቶ ነበር ቁስሉ ኩላሊቱ ምናምን ግፍጥጥ ብሎ ወይን ጸጅ ምናምን ኢንፌክሽኑን በጣም ሰርተዋለች አርቲስቱ አህ ከብዬ በቃ ዲስጋስቲንግ አልኩኝ በጣም አይቼው አዎ በጣም ታሟል እኮ ኩላሊቴን ለእናንተ ነው የሸጥኩት ምናምን አለ ልጁ ማለት ነው አይ አንተስ እሺ እኔ ግን አም ሶሪ ዶክተር ነህ ግን አንተ እኔ ግን አንተን ብሆን ይሄን ቁስል አይቼ ያስኩት መድኃኒት አይቼ ተስፋ ቆርጬ ነው ጥዬ የምወጣው how come with a couple of pills and injection እንዲህ አይነት ጋንግሪን ይድናል ብለህ እንዴት ታስባለህ ጋንግሪን ሆኗል ይሄ ሰውዬ ከጥቂት ደቂቃ በኋላ እኮ ይሞታል ኦፕራሲዮን ነው የሚያስፈልገው ከነፍሱንም ካወጣው ይሄንን በሞላ ከፍተው እንደገና ኦፕራሲዮን ነው ማድረግ ያለባቸውና it's not convincing አልኩት አና couple of pills ሰጥተህ እንትሄዳለህ እንዴ አይነት ቁስል ያሳየህን አልኩት እና ታዲያ መጥቼ አይቼ ኦ አይ ጊቭ አፕ ይሉጣው ያለኝ እኔ እንደዛ ነው ማረገው ቦን ተስፋ የለውም ይሄ ሰውዬ እንዴት ቤተሰቦቹን ላጽናና ይችላል it's okay ለማለት እስኪሞት ሟች ነው ከማለት ያንን ነው ማስበው እንጂ ሪሊ ያድነዋል ብዬ ኢንጀክሽን አልወጋም እኔ አንቲባዮቲክስ አንድ አንቲባዮቲክስ ነው ያዘው ልብ በል ከሆስፒታል ሰርቆ ትንሽ ደሞ ታብሌት ይዞለት ተባባልንና ተሳሳቀን በዚህ ማለት ዝም ብሎ ይሄ ማለት ቀረጻ ሳይጀመር ገና መብራት ያዘዋወሩ ነው ሌላ ሲን ሊቀረጽ እዛው መሬት ተኝቷል እሱ እኔ ያለው አባቱ ሆኖ የሚሰራው ደሞ በጣም ትልቅ አክተር ነው ከማሊ ነው ማሊ ነው ሚኖሮ ግን ፈረንሳይ ሀገር ነው ሂዩጅ ፊልም ካምፓኒ ያለው ራሱ ሂዩጅ ሰው ነው የራሱ ሴክሬታሪ የራሱ ተከትሎት የሚዞር ሰው ነው ከዛ ይሄን እንደዚህ ዲስከስ አረግን ኢንፎርማሊ መጣ ዳይሬክተሩ ተከክል ነው ሺስ ራይት ባለውን ቁስሉም ይሸፈናል በቃ እውነት ነው ኢትስ ቱ ማች ካሜራ ላይ ደግሞ በጣም ይሄ ይድናል ብሎ ለዚህ አንድ ስቱፒድ ወንህን ያሳያል እንጂ ሌላ ነገር አያሳይም ሺዝ ራይት እና እንቶ አንኔው ውጋው ፊሉን ስጠው ይቀጥል ሲኑ ብሎ ይሄድ ኦኦ ቢኬት ሰማንስል ዩር ማይክ ኢዝ ኦልዌይስ ኦፕን አለኝ እና እንደዚህ ናቸው በቃ ነፍሳቸው ስጋቸው ሁሉ እዛ ውስጥ ነው እነሱ ይገርማል እንዴት አክተር ሆነሽ እኔ ዳይሬክተሯን እንዲህ ኢልካንቲ ገን ላይ የተፈጠረ አይነት ስሜት የለም ግን ምን ለምሳሌ አሁን ይሄን ስትይ ነው ነው የሚመጣኝ ያ ነገር እንዲሰርጽ ትንሽ እንዲታወቅ መስረጽ ሌላ ጉዳይ ነው እንዲታወቅ ምን አረክሽ ሜቢ ጥሩ መንገድ አልሆነ ይሆን ይሆናል ግን አለማሳለፍ በቃ ከመስመር በጣም ሲያልፉ የተወሰነማ መቼም ኢምፕሮቫይዝ ሳያደርግ እኔ ምን እንደሆነ ይሄ ባህል አይገባኝም መድረክ ላይ ግን ሲጥስ ስቶሪውን መጣስ ስቶሪውን ኳስቸን የሚያደርግ ነገር አካሄዱን የቲያትሩን ብሎክ የሚያደርግ አይነት ነገር ሲያመጡ ግን ስቶፕ ኢት ላል በቃ ያፈለጉትን ይጮውብኛል አክተሮች አይወዱኝም በጣም ነው የሚጠሉኝ እኮ ነው በጣም እቺ እንደ ፐርፌክሽኒስት ናት እንትናት ምናምን ይባላሉ አይ ዶንት ኬር በቃ ታማኒነቴ ለተውኔቱ ነው እኔ ያለሁ ከዚህ ሌቭል በታች ሊወርድ አይገባውም በቃ እና you better stop it እላለሁ ሄጄ ለካምፓኒው ለሚያሰራው አንድ ቲያትር ላይ አረ ሌሎችም ላይ እንደዛ አርግ ያለውኝ ለቲያትር ቤቱ ማመልከቻ አስገባለሁ አስቁሙ ይሄን ኢምፕሮቫይዜሽን ፕሌዩን ያበላሽ ነው አሁን እዚህ ደረጃ ድረስ ዘቅጧል ወርዷል ከዚህ በታች አልወርድም ስለዚህ አስተካክሉ ብዬ ጽፋለሁ ዳይሬክተሩን ጠሩት አንድ ቦታ ላይ እንደዚህ
ተጠርቶ አይቶ ትክክልናት አለ መልሱ ተባሉ በቃ ይሄንን ምን ተጨማምሩት ነገር አቁሙ በቃ አቁሙ መልሱ ፕሌዮን ስሜቱን ወሰደው ሰበረው ስቶሪውን ቀየረው እንደዚህም ይሄደውን እንደዚህ ቀየረው ማለት ነው ስለዚህ እልህ ትገባባለ ጥምድ ነው የሚያደርጉኝ ጥምድ አሩን ኬር እኔ የመጀመሪያው ተአማኒነቴ ለምሰራው ስራ ነው ለሱ ነው እንትኔ በቃ ይኖ ዝም ብለ አብረህ መዝቀጥ ምናምን አትችልም በቃ ከተወሰነ ደረጃ እድሜም እኮ ይገድብሃል ይኖ ዝም ብለ እንደ ህፃን ልጅ ልትጫወት አትችልም መድረክ ላይ ትልቅ ሰው ኮንክ በኋላ የሚሽን ኤክስፒሪየንስ እንዴት ነበር በመልኩ ነው እሱ ደግሞ ኢትዮጵያ ሚሽን ደግሞ አንድ ጊዜ ብሔራዊ ቲያትር የሆነ ፕሌይ ሰራለሁ አይ ቲንክ አርማ ንጉስ አርማ ላይ ነፍሱ አኒማርና ማዛ ድንገት ነበር ያረፈችው እሺ አንቲ ገነን ያጠናን ነበርኛ እና ድንገት ስትሞት ያው ድንገቴ ዋና ተጠሪ ድንገቴ ነበርኩኝ ቶሎ ስክሪፕት አጥንቶ ካራክተር አጥንቶ ፓራሹት ሁሉ መግባት በጣም አሪፎች ነበር ኃይሉ ጸጋይም እንደዛ ነው ኦቨርናይት ስክሪፕት አጥንቶ የመጣበት ጊዜ አለ ላፍ አድርጎት ነው ነግር አኔም እንደዛ ተጠራለሁ አገር ፍቅር አንዴ እንደዛ ገብቻለሁ እዚህ ነው በፓራሹት ለሞርድ ነው የሚመስለኝ ፕሌው ማል እና ማኔ በጣም ቶሎ አጥኒና ነይ በቃ አንድ ሳምንት ነው መሰጥሻለኝ እሺ ምትወዳቸው ምታከብራቸው ሰዎች ናቸው ነው አትልም ቻሌንጁንም ወደዋለሁ ፈልጓለሁ እና ያንን አልሰራሁትም አላየሁትም እንኳን ለመስራት ጊዜም አልነበረኝም እንዲሁ ማስታወቂያው ምናምን አይቼ ግራንድ ፕሮዳክሽን እንደሆነ ገምቻለሁ ግን አላየሁትም ከዛ እሻልኩ ከለንደን እንደመጣሁ ነው ይሄም እና ደስ ብሎኛል የሆነ ሚናፍቅህ ነገር አለ ብቻ ስትመጣ የሚያንገበግብ ከዛ እዛው ብሔራዊ ቲያትር አካባቢ የሆነ ሻይ ቤት ነበረ አካባቢ ያ ብሔራዊ ቲያትር ወደ ራስ ሆቴል ሄድ ስትል የሆነ ቁንጂ ቁንጂ ሻይ ቤቶች በረንዳዎቹ ላይ ያሉት ነው ፎቅ ላይ ወጥቼ ስክሪፕቱን እያየሁ ሻይ ጠጣለሁ ያው ምንም ጊዜ የለኝም አንድ ሳምንት ነው ያለኝ በአንድ ሳምንት ውስጥ አጥንቼ መግባት አለብኝ እሱን እያጠናው የሆነ ልጅ ይመጣል ስሙ ማን ነበር ዳይሬክተሩ ማን ነበር እሱ ልጅ የንጉስ አርማ አይደለም የፊልሙ መኩሪያ መመኬ እሺ ሚሽንን እኮ እሱ ነው የሰራው መመኬ ሚሽን እንደሆነ ሚሽን እኔ ማን እንደሆነ ወንድም ይሁን ሴትም ትሆን አላወቅም ግን መመኬ ክሬዲቱ ላይ አይቼዋለሁ አይዲቪ ላይ አለ እሱ ነው ስክሪፕት ጸሐፊውም ዳይሬክተሩ እሱ እሱ ልጅ ዛገኘዋለሁ ነው ጀማን ይስተልኩ ብሎ ቀመጣ ማለት ነው እናም ሶሪ ያጠናሽ ነው ያየሁሽ ነው እናም ግን ላልፍሽ አልችልም እናም ብሎ መጣና በዛ ጭንቀት መካከል ማለት አዎ አወራኝ እሺ ብለ ያው ተመስተናገድ ግድ ነው አስተናገድኩት እንደዚህና አሁን አንተ እንደምትለው ከሬዲዮ ድራማዎች ጋር የነበረውን ፍቅር ምን ሁሉ አውርቶ አውርቶ ባንቺ ተነሳ ነው አሁን ዳይሬክቲንግ ልማር ሊሄድ ነው ፊልም ልማር አሜሪካን ሀገር መሄድ ነው አለ ወናት ግን ነው በቃ ይቅና እናም ብዬ መርቀው ሄደ ማለት ነው ሄዶ ግራጁዌት አርጎ ሲመጣ መጣ ፈለገኝ ይሄን ስክሪፕት በእናትሽ እንስራ ብሎ ማለት በደስታ በቃ እንዲህ አይነት ልጆች እንዲያድጉ አይደል ምን ፈልገው ሶ መሳተፍ አለብኝ ብዬ በጣም በደስታና በነፃን ይሰራውለት ነው really አሁን የመጀመሪያ ፕሮዳክሽኑ ነው ኬት ያመጣ ኮላቦሬሽን ነበረው አይደል ከአሜሪካኖች ጋር አለው ፈንድም ነበረው ምናምን የሰራበት አሜሪካኖች እኮ መተው ልጆቹን ይዞ አብረውት የተማሩ ልጆች ናቸው አክቹሊ እነኛ ልጆች እና አምቢሽኑ ማለ ገባኛ ልክ ከቲያትር ቤት ከትምህርት ስትወጣ ፕሮዳክሽን የመስራት ጉጉት ያን አይነት ስሜት ይዘው ነው የመጡት የተወሰነም ራሳቸው ሬዝ አድርገው ነውና ግን እንዲሁ መስራቱ ለኔ ያንን ምፈልገውን ልጆች እንዲያድጉልኝ ያንን የከፈልኩ መስሎኝ እንደዛ ነው የሰራሁት ማይስ በጣም ሲኒማ እንደምትወጪ አውቃለሁ በጣም እኔ ሲኒማን ሳውራ አይምሮዬ ላይ ካሉ ሰዎች ከከሌ ጋር ባውራ ሲኒማ ከመላቸው ሰዎች መካከለኝ እና የመውደድሽ እኔ አልሰርተሻል